ተስፋ የገረመ ሊንገር አሜን በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ይያገለግሉ ካሉ ነቢያቶችና ለነሱ ካሉ ሰዎች መካከል ለየት ባለ ሁኔታ በኃይል በክብር የምታገለግል አንተ ነህ የምትሆነው አሜን እስቲ ለኢየሱስ ልንታይ ዘባ አቤት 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 እልልታ ለጌታ ሃሌሉያ ነጮቹን ታገለግላለህ አሜን ጥቁሮቹን ታገለግላለህ አሜን በእኛ ቸርች ካሉ ነቢያቶች መካከል ሀብታም ነቢይ አንተ ነህ የምትሆነው አሜን እስቲ ለኢየሱስ ልንታችሁ ይሰማ ಯಸುಸ್ ረዥም ጉዞት ይዳለ አሜን እድሜ ባህል ይታደሳል አሜን የማይሰማ ህዝብ አይኖርም አሜን ኃይሌን ያድሳለሁ አሜን ተናግረ ትንቢት አይቆይ አሜን ተናግረ ሁሉ አደርጋለሁ አሜን ሰንተ ብቻ አይደለም ጸልየ ጮት ሁሉ ይሰማል አሜን እርግጠኛ ሆኜ ነው የምናገረው እንዴት እንደዚህ አይነት ሰው እዚህ ቤት ተነሳ ተብሎ እስከሚወራ እኔ አንተ ነኝ ገልጣለሁ አሜን ኃይሌ ሁሉ አድሳለሁ አሜን እስቲ ከዚህ በኋላ በዚህ ከዚህ በኋላ በፍጹም አልያዝ መስል በፍጹም አልያዝ ወይኔ አንድ ነገር አለ እሺ አባ የሆነም መጎናጸፊያ በሰሞኑ ሰሞኑ ይዤ መጣለሁ አሜን ወደ እጅ የሚገባ ነገር አለ ሳይ ለጌታ ስለልታችን ሰማ ጮታ ነው ወይ እልልታ አሸጋሪ ሁኔታ እዚህ ላይ ወጣ ሲያንደ ይሄ ዋን አይደለም እንዋ ያዝስቲ እሻባ እኔ የማየው ነው ማሮ ዘካርክ የማየው ነው ማሮ ጂ እንደዚህ ሙሉ ሆነ ማለት ነው አንድ ግን ከዚህ በኋላ ከጻጋ ባዶ ሳትሆን አሜን ሁሉ ግዜ ሙሉ ሰው አደርጋለሁ አንተ ባዶ አትሆነ አሜን ሙሉ ሰው አደርጋለሁ አሜን ጻጋ ባንተ ይፈታ ማጣቃ ታረጉ ተቀየረ ራባጣቃ ሄለን ታቺ ዘበ በልተን ሸያት በልተረጋጋ ቡሎሌ አስቀረይ መንገድ ዘረጋ ማነው የሚቆም ከሰማይ ዘምቶ ጥሶየዳን ወደና ጨንገፋ በኔ ዘመን አይዘራ አልሰማው ማንሰማ ድገው በልትን ሸያት በልተረጋጋ ቡሎሌ አስቀረይ እጁን ዘረጋ ማነው የሚቆም ከሰማይ ዘምቶ ጥሶየዳን ወደና ጨንገፋ በኔ ዘመን አይዘራ አልሰማው ማንሰማ ለጌታ ለጌታ በትንሽ ዘግየት በልተረጋጋ ብሎሊያፍ እጁን ዘረግ ማነው የሚ ከሰማይ ዘምቶ ጥሶ ይሄዳል ወደላ ጨንገፋ በኔ ዘመን አላለቀም ገና ይቀጥላል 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 በሱ የጀመረ ይቀጥላል ገና ይቀጥላል አንድ ሰው እጁን ከፍ ያርግ አልሰማው አልሰማ እንታ ሃሌሉያ ጊዜ ደርሷል አሜን ዘመን ደርሷል አሜን ሰዓት ደርሷል አሜን ሳትለይ ተያይዘን አብረን እናገለግላለን አሜን እግዚአብሔር ግን በህይወት የምታይቁት ያደረጋል አሜን አባቴ ሰዎች እሱ ጸልዮልኝ ሆኖልኛ ብሎ ሰው እዚህ ጋር በሰልፍ ቆሞ ሲመሰከራ አሜን አባ ተናግረ ፍሬ ታገኛለህ አሜን አባ ይሁንልህ አሜን
ተባርካቸው ቁጭ ብለው ሳንደ ሃሌሉያ ስፉና ዚጋ ማይቢስ ከዛሬ እዚህ ቤት አገልግላል አይደለ ከዚህ ቅጭ ሰዓት ጀምሮ እሺ አገልግሎት አከሄድ ንግግር ሁኔታ ሁሉ ይቀየራል አሜን በጣም ማቹ ሶት ሆናለ አሜን ጎበሶ ሆናለ አሜን ጠንካራ ሶት ሆናለ አሜን አለይ ከደረ ኢየሱስ ከሚባል ገዳ እስኪ ለነሳ እኔ አሜን አሜን ዛሬ አንተም ጸልይሃል አዎ ነይ በእምነት አንተም ጸልይሃል አዎ አንዴ ቁም እስቲ አንኛም ብዙ እንጸልያለን በተለይ አንተ ባጸልይ ኖሮ እዚህ ጉባኤ ውስጥ ዳንኤል የሚባል ኮላሪት የሚያመው ሰው ሰይ እስቲ ለኢየሱስን ታምሉለት ተደስቻለሁ እኔ ኢየሱስ አለ በቃ አልሰማም ብዙህ ከለና ተደስቻለሁ እኔ ኢየሱስ አለ በቃ አንድ ሰው ከለና ውይ አትራለው ተመችቶኛል እሱን ሳወራ አይሰለቸኝም ከሱ ጋር ድሬ የተመቸው ሰው አለ ተመችቶኛል እኔ ኢየሱስ አለ በቃ እልልታ ጩኸት ይሰማ ተመችቶኛል እኔ ኢየሱስ አለ በቃ ድገምና ውይ አራነው ከመንፈሱ ጋራ ተመችቶኛል እሱን ሳወራ አይሰለቸኝም ከሱ ጋር ሬ እልታለሁ ተመችቶኛል እኔ ኢየሱስ አለ በቃ እልታ ተመችቶኛል እኔ ኢየሱስ አለ በቃ አደባባይ ድምፅ ላሰማ ኢየሱሴ ክብሬ ነው ለኔ እሰይ ጌታ ካንተ ጋር ነው ኑሮ አንተ የት ነው ኑሮ ከየት ነው ኑሮ ቦሌ ሚካኤል ቦሌ ሚካኤል ቦሌ ሚካኤል እዚሁ አዲስ አበባ ማለት ነው ያለቀ የተቆረጠ በህክምና ቻለ ድረስ ሊያጠፋ የመጣ ጉዳይ ነው ዛሬ ያንተ ቀን ሆኗል አሜን አሜን ሁለተኛ ነገር በቤታችሁ ሰርታችሁ ፍሪማ እንዳትሆኑ አግብታችሁ ፍሪማ እንዳትሆኑ ሁሌ መንከራተት እንዲሆን ያለው አባጆ ላይ ይገለበጣል አሜን ሶስተኛ ነገር ካንተም በላይ እዚህ ግቢ አንተ ከማጋር ነው የመጣው እዚህ ቤት ከማጋር ነው የመጣው ብቻ ነው የመጣው ብቻ ነው የመጣው አዎ ልጅ የለም አይደል? አዎ። ሄዳውን ወለት። አሜን። አምስት ነው የምትወለው። አሜን! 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 ነብይ ተስፎ የልጅ ጉዳይ ጸልይሃል? ጸልይሃል? ስለዚህ ኢየሱስ ጌታ ነው። ልጅ ጸልይሃል? ሰምታችሁ አይደለ? ሰምታችሁ አይደለ? ስለዚህ አውለ። ገኒ ገኒ ምን ይናት? ባለቤቴ ናት። ጂሰስ እስቲ ለጌታ ወ እልልታ ጩኸት ይሰማ ለጌታስ ለኢየሱስ እልልታ ክብር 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 እልል ወደ ፊት ነው ወደ ፊት ወደ ፊት ወደ ፊት ወደፊት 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 ወደፊት
ከከበበኝ በላይ በላይ ከችግሬ በላይ አልሰማው ባልሰማው ወደፊት ነው ወደፊት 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 ነው ወደፊት ወደፊት ነው ወደፊት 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 ነው ወደፊት ከከበበኝ በላይ በላይ ከችግሬ በላይ ከጠላቴ በላይ አልሰማው እንዴት ነሽ? ሰላም ነው እግዚአብሔር ይመስገን። ጌታ ካንቺ ጋር ነው። አሜን። የምወደው አባቴ ሁሉ ህይወትስ ነገ ተቀየረ። አሜን። ደሞ ያውል አንተው ያለው ስራ ሁሉ አልተመቸም። አዎ። በየጊዜው አንዳንድ ኮንትራክት ጀምራለ አንዳንድ ይፈርሳል። በጣም አስቸግሯል። የራሴ የምትለው ስራ ይኖራል። አሜን። እሁድ ቀን እዚህ ቤት እንገናኛለን። ዞረ ማለት ነው። ቼክ አድርገ የለ የህፃን ልጅ ኩራ ለተሰጥቶ ወጥተ መሰክራለ። አሜን አሜን። እሁድ እንገናኛለን። ቻው።